ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። በአዲስ አበባ ከጦር ኃይሎች አደባባይ ባሻገር ባለው ጽዱ መንደር የሚኖረው የቀን ሰራተኛው ተቆር ረዘም ያለው ባህሉ ተረዳ ላቡን ጠፍ አድርጎ በሚሰራው የቀን ስራ በአካባቢው ሰዎች የተመሰገነ ነው። የቀን ሰራተኛውን ባህሉን ለየት የሚያደርገውና እንዲህም አይነት ሰው አለ እያሉ ሰዎች እንዲደነቁበት የሆነው የቀን ስራውን ሰርቶ ስለሚከፈለው ሳይሆን ስለሚከፍል ነው። አዎ፣ የቀን ስራ ሰርቶ ይከፍላል። ረቡዕ ህዳር 26 2011 በምሳ ሰዓት በጠራራው ፀሐይ ጦር ኃይሎች ደርሼ የቀን ሰራተኛውን በትጋት ላይ እንዳለ አገኘሁት። አካባቢውን ያጸዳል፣ የተቆፈረ መንገድ ይጠግናል፣ ጨለማ ቦታ ላይ የመብራት ቆጣሪ አስገጥሞ አካባቢው ብርሃን እንዲላበስ አድርጓል። ፖሊሶችና ደንብ አስከባሪዎች ፀሐይ እንዳይጎዳቸው መጠለያ ቤት ሰርቶላቸዋል። ሰዎች በየመንገዱ እንዳይጸዳዱ መጸዳጃዎችን ፈጥሮ ከቱቦዎች ጋር አገናኝቶላቸዋል። ኧረ ስንቱ! ይህን ሁሉ ሲያከናውን ለሚረዱት ቀን ሰራተኞች ገንዘብ ይከፍላል። ስፍራው እንዳይበላሽም የቀንና የማታ ሁለት የጥበቃ ሰራተኞችን ቀጥሯል። እያንዳንዳቸው ከእርሱ በወር 1000 ብር ያገኛሉ። ሰውየው የቤት እመቤት ባለቤቱንና 3 ልጆቹንም ያስተዳድራል። ይህ ሁሉ ሲሆን ከማንም ድጋፍ አለማግኘቱ ልዩ አድርጎታል። ከእርሱ ጋር ከማውራቴ በፊት የጦር ኃይሎች ሰዎችን ስለ እርሱ ጠየቅኩ። በዚህ ጋር ስታልፍ እንኳን የተለየ ሽታ የነበረው፣ ዛሬ ግን አካባቢውን አጽድቶት በጣም ደስ በሚል ሁኔታ በጣም በሚያምር ነገር ራሱ ለሰራተኞች እየከፈለ ዛሬ እንደዚህ እንድንቀመጥበትም አድርጎናል። ማንም የሚከፍለው ነገር የለም፣ ምንም ነገር የሚከፍለው እንደውም ጭራሽ ለሰራተኞችም ይከፍላል። እሱ ታታሪ ነው። አፈር አስክዞ ቀለም ካርቶኑን ራሱ አሳጥሮት ነው እንጂ ማንም የሚጸዳዳበት ቆንጆ መናፈሻ አድርጎታል። ማንም የሚያግዘው ሰው የለም፣ በራሱ ወጪ ነው። አካባቢን የሚያጸዳ የሚያለማ ኢትዮጵያዊ ነው። ከኪሱ የራሱን ወጪ እያወጣ ነው እየሰራ ያለው። ባለታሪካችን በስራው ለሚረዱት ቀን ሰራተኞች በቀን ከሚከፍለው ውጪ የጥበቃ ሰራተኞችም የስራ እድል አግኝተዋል። ዮሐንስ ቀን ጠባቂ ነው። እዚህ የምሰራው ጥበቃ ነው የምሰራው፣ ቀን የምሰራው። ወንድማችንም ያው ባለው ነገር እየተባበረን ማለት ነው። እኛም ከአንዳንድ ቦታ ከምንውል ከአንዳንድ ነገሮች እንድንወጣ ብለን ስራው እያሰራን ነው። በወደ 1000 ብር ይከፍለናል እና ይህን ነው የምንሰራው እኛ ቀን ማለት ነው። ቆሻሻ እንዳይጣልና ማለት ነው፣ ያው ጥበቃውም ማለት ነው። በተገቢ ሁኔታ እያከናወን ነው ያለ። ገብሩ ደግሞ አካባቢውን ሌሊት ሌሊት ይጠብቃል። 1000 ብር ከፍለኛ በቃ አመት ከምናምን ነው። እኔ ጥበቃ ነኝ። ማታ ማታ እየዞርኩኛ ያለው ሽንት መሽናዎችን በየቦታው አሉ፣ እነሱንም ያው ቼክ አረጋሉ። አሁን እየተከፈለው ሳይሆን እየከፈለ አካባቢውን ያስዋበውን በኃይሉ ተረዳን ላስተዋውቃችሁ ነው። ወዳጄ እስኪ ስለ ስራ ካንደበትህ እንስማ። ጽዳት ሁለት ሰው ከኔ ጋር ሁሌ ነው ተቀጥሬያቸው ነው ከኔ ጋር ይዞራሉ። ይህን አርጉ ይህን አርጉላቸዋለ። ልክ ጽዳቴ ስጨርስ ፍራንካቸውን ከፍላቸው እንሄዳል። በቀን እየተዋዋል። ማጽዳቱ ብቻ አይደለም፣ ባጸዳበት ሰዓት እነዚህ ሁለት ቆጣሪዎች ነው ያስገባት። የካርዱ ቆጣሪ ሙሉ ለሙሉ ይሄ ብርሃን ነው። አጽድቸው ጨለመው ከሚሆን ዋናው እኮ ብርሃን ነው። ሙሉ ለሙሉ ተዘርግተዋል። እዛ ጋር አንድ ቆጣሪ አለ፣ እዚህ ጋር አንድ ቆጣሪ አለ። የፖሊሶች ቤት ያ ነው። ቀን ጥላ ስር መጥተው ቁጭ እንዲሉ ማለት ነው። ፌዴራሎችም ደንቦችም መጥተው አገር ሲጠብቁ የተመቻቸ ቦታ ላይ እንዲጠብቁ፣ ጥላ ስር እንዲጠብቁ። እዛ ጋ አሁን አያመቸው ነበር ለጥበቃ እና በጣም ጥቅጥቅ ነበር። ይሄ ነው በማሽን አጸድቸው ነው። እዛ ጋ አሁን ለጥበቃ ያመቻቸዋል። አንተም ጥበቃ ቀጥረሃል እዚህ አካባቢ? 1000 ብር ነው የምከፍላቸው። አንደኛው ከቀን ይሰራል እስከ ማታ 2 ሰዓት 1000 ብር ሰጠዋለሁ። አንደኛው ደግሞ ከሁለት ሰዓት ጀምሮ ለሊት የሚጠብቀው 1000 ብር ሰጠዋለሁ። 3 ልጆች አሉ። ቤት የራስ ቤት ነው? ኪራይ ነው? ኪራይ ነው። ምን ያህል ትከፍላለህ? 5000 ብር። እግዚአብሔር ነው ገንዘቡን የሰጠኝ። እግዚአብሔር ነው ያሳሰበኝ። ኪሳራ ውስጥ አይጥለኝም። ለምን እሱ ነው ገንዘቡን የሰጠኝ። ገንዘብ ሰጥቶ ከእንደገና ደግሞ ይህን ነገር ሲያሳስበ ለምን የእሱን ሀሳብ እገታለሁ? ለመሆኑ ይህን ሁሉ ስራ ስታከናውን ያንተ የገቢ ምንጭ ምንድን ነው አልኩት። ገቢ ዌስት የሆኑ እቃዎችን ከየድርጅቱ የወዳደቁ ዌስት እቃዎች፣ ላስቲክ፣ ካርቶን ምናምን ነገር ናቸው። እነሱን ወደ ገበያ ይሸጣሉ። ሌላም ነገር ስራዎች እሰራበታለሁ። ከነዛ ገቢ ነው እንጂ ሌላ ገቢ የለኝም። ይህን ሙሉ ህዝቡ ያውቀዋል። እየገዛህ ነው የምታመጣው? ከዛ? አዎ እየገዛ። ምን ምን ታደርጋቸዋለሁ? ላስቲኮች፣ ካርቶኖች? ላስቲኮቹ በጥሬው የሚገቡ አሉ፣ በኪስ የሚሸጥ አለ። ከእንደገና ደግሞ እንደዚሁ ደግሞ የሚፈጭ አለ። ካርቶኖቹ አሁን መጅሊስ ምናምን ይሰራበታል። ሲሸጡ ጥሩ ፍራንክ ነው የሚሸጡት። በኃይሉ ለዚህ ሁሉ ስራ መነሻ የሆነው ያሳሰበው ከ2 ዓመት በፊት ባህር ዳር ሄዶ የተመለከተው ታዳጊ እንደሆነ ይናገራል። ወደ ባህር ዳር እቃ ልሸጥ ሄጄ ከዛ በኋላ ሶፍት ጣልኩኝ። ሶፍት ስጥል ትንሽ ልጅ ነው መጥቶ ሶፍቱን በሶፍት ያነሳው። ቶቶ የአዲስ አበባ ልጅ ነው አለኝ።
እንዴ አልኩኝ። እና ነ አዲስ አበባ እንግዲህ የአፍሪካ መዲና ናት። ሶፍት በሶፍት ያነሳ እንደ አንድ ትንሽ ልጅ ነው እንደዛ ያደረገው። በጣም ትንሽ ልጅ ነው። አከባቢ ላይ ስመጣ አመመኝ። ህመም ነው ላከብኝ። የልጁ ንግግር የምሰራበት ቦታ ላይ እንደዚህ ገምቱ የአንድ ልጅ እንደዚህ ሲለኝ ምን ሊሰማኝ እንደሚገባ በእኔ ቦታው ነው ማሰብ። ይህንን ሳይከፈለው ጥሮ ግሮ ባገኘው ገንዘብ እየከፈለ በጦር ኃይሎች ውበትና ንጹህ አየርን ያመጣውን ግለሰብ ለአድማጮቼ ምን ትላላህ አልኩት። ሌላ ሀገር የለንም። በእርግጥም ሌላ ሀገር የለንም።